እንደምን ዋላችሁ? የኔ ስም ዳኒ ነው። ለዛሬ አጎቴ ያቆብ የሚለውን የልጆች መዝሙር አቀርብላችኋለሁ። ተዘጋጅታችኋል? አጎቴ ያቆብ ተኛ ሆይ ደውል ተደወለ ተነሳ አጎቴ ያቆብ ተኛ ሆይ ደውል ተደወለ ተነሳ። እንደዚህ አይነት መዝሙሮች ልጆች አፋቸውን በቀላሉ እንዲፈቱ ይረዳቸዋል። በተጨማሪም ልጆች የዜማ አወጣጥ ልምዱ እንዲኖራቸው ያግዛል። ለተጨማሪ መረጃ ወደ www.clel.org ግብረ ገጽ በመሄድ ይመልከቱ። ይህ ዝግጅት በሮኪ ማውንቴን ፒቢኤስ እና ኮራዶ ላይብረሪስ ፎር ኤርሊ ሊትረሲ የተቀናበረ ዝግጅት ነው።